Greetings to everybody. ዛሬ ስለ shopping or phrases and words እንማራለን. Shopping, phrases and words. ዙን ጊዜ ልንግባባ የምንችለው shopping በሐረግ መልክ ወይም በchunks እንዲሁም ደግሞ ቃላትም ተጠቅመን ወደ አረፍተ ነገርና ወደ ጥያቄ ወደ መልስ መቀየር ነው. Well, ለማንኛውም ለቻናል አዲስ ከሆናችሁ ሼር ሰብስክራይብ ማድረግ እንዲሁ ደግሞ ቆንጆ ቆንጆ ቪዲዮዎች አሉ ሀምብል እንግሊሽ ውስጥ ጊዜ ሰጥታችሁ ብትመለከቱ which is good. Well, እስቲ ወደ shopping እንግባ ዛሬ. Shopping phrases and words ይለናል. Phrases, ከphrases ነው የጀመርኩኝ. አብዛኛው phrases ላይ በብዛት እንጠቀማለን shopping ላይ. Words buying ካልና አሁን ለምሳሌ TikTok ላይም ለቅቄው ነበር words buying ስንል ይገባዋል አንድ ዕቃ ኳሊቲው ጥንካሬው ከማየት አንጻር words buying እንላለን ተቃራኒው ሲሆን አይረባም ጥሩ ጥራት የለውም እድሜ የለውም ስንል not words buying እንላለን not words buying እንላለን wholesale wholesale ስንል ደግሞ የጅምላ ሽያጭ ማለት ነው በአንድ ላይ ሲሸጡ ነጋዴዎች wholesale ይባላል. Retail sales ስንል ደግሞ በችርቻሮ በተናጠል ሲሸጡ retail sales ይባላል. On sale ስንል አንድ ዕቃ on sale ስንል በርካሽ ዋጋ እየተሸጠ ነው ወይ ደግሞ ከተለመደው ዋጋ ተቀንሶ ወይም ሱቁ ሊዘጉት ይሆናል ወደ ሌላ ነገር ወይ ሊቀይሩት ይሆናል on sale በብዛት እናያለን ተጽፎበት በየከተማው. ግን ስንቶቻችንን ምንረዳ የሚለው መገንዘብ አለብን ራሳችን መጠየቅ አለብን on sale for sale እና on sale ላይ for sale ስንል ሽያጭ ላይ ለገበያ የዋለ ነገር ወይም ደግሞ ለሽያጭ የተዘጋጀ ነገር for sale መኪና ላይ ቤት ላይ እናያለን for sale ማስታወቂያዎች ላይ ምናምን for sale ultra cheap the word ultra ማለት እጅግ ማለት ነው በጣም ርካሽ ሆኖ ስናገኘው አንድ ዕቃ ultra cheap እንላለን አንዳንድ ሰዎች ሲያጋንኑ ስንት ገዛሁ የቃ ስልተወኝ እስቲ ወድቆ ነው ያገኘሁት ይላሉ እውነትም በዚህ ዘመን ወድቆ የሚገኝ ነገር ምንም ነገር የለም ግን ለማጋነን ለነው ወድቆ የሚገኘው የሚሏችሁ እና አልትራ ቺፕ ይሉታል በእንግሊዝኛ አልትራ ኤክስፔንሲቭ እጅግ በጣም ውድ አንዳንድ ጊዜ ሰዎች እግሬንም ወርቄንም ሸጬ ምናምን የገዛሁት ሲሉ ትሰማላችሁ በአማርኛም አለ በእንግሊዝኛም አለ አባባል ultra expensive all right ultra expensive all right ultra expensive ሌላ price tag እቃ ላይ የምትለጠፍ ወረቀት የዋጋ መግለጫ ያዘች እሷ price tag ትባላለች አንዳንድ ጊዜ እነዚህ fixed price ያለባቸው ሱቆች እንደ ሱፐር ማርኬቶች መከራከር አትችልም በርጌን ማድረግ አትችልም ፊክስድ ፕራይስ ነው ይሄ ደግሞ ፊክስድ ፕራይስ ይባላል እና ፊክስድ ፕራይስ ካለ ፕራይስ ታግ ይጻፍባቸዋል ሪዝነብል ፕራይስ ስንል ምንድን ነው ተመጣጣኝ ዋጋ ኪስ ማይጎዳ ቅድም አልትራ ኤክስፔንሲቭ ብለናል ነገር ግን ተመጣጣኝ ሲሆን ከኪስ ጋር ግን ከሁኔታዎች ግን ሪዝነብል ፕራይስ ይባላል fitting room ይሄ ልብስ ለመለካት ምናምን ምንጠቀምበት ክፍል ሱቁ ውስጥ fitting room ትሉታላችሁ we'll take it ብዙን ጊዜ የገበያ ቋንቋ take it or leave it የሚባል አባባል አለ we'll take it i will take it ካላችሁ አሁን which means i'll buy it ወይም ገዛዋለሁ ለማለት ነው i'll take it we'll take it or leave it we'll take it እና leave it የሚባል አባባል አሉ won't be regret አንዳንድ ጊዜ ባለ ሱቆች ሊያሳምኑን you won't be regret ወሰደው ግዴለ ማይጸጽትም እቃው ጠንካራ ነው እቃው እድሜ ያለው እቃው የዚህ ሀገር ስሪት ነው ብለው ሲያሳምኑት you won't be regret take it ይሉና you won't be regret ይሉሃል አይጸጽትህም affordable ስንልና reasonable price ስንል ተመሳሳይነት አላቸው affordable price ወይም ማለት ይቻላል reasonable price ተመጣጣይ ዋጋ ኪስ ማይጎዳ ሁኔታዎችን ማይጎዳ ኢኮኖሚካል የሆነ ማለት ነው ኢኮኖሚካል ማለት ይቻላል affordable price reasonable price
the last price of an item. ዋጋው የመጨረሻው ነው ሲል አንድ ነጋዴ the last price of an item. This is the last price of this item. ሊላን ይችላል በሙሉ አባባል ማለት ነው. ስለዚህ ፍሬዝ ላይ ነን ያለነው. ንቀጥል. ፍሬዝስ አሁንም sell out. Sell out ሲባል ምንድነው? ሙሉ ለሙሉ ተሽጦ ሲያልቅ አንድ ዕቃ sell out ይባላል. Grocery store. Grocery, you know, like they sound it like sh sound, grocery store. በአሜሪካኖች አባባል ነው ብዙን ጊዜ like supermarket ማለት ምን ይችላልን? Okay, supermarket ማለትም ይቻላል. ወደ ገበያ መውጣት go shopping ትሉታላችሁ ወይም do shopping ትሉታላችሁ. Go shopping ወይም do shopping. በስላንግና ኢንፎርማል አባባል ደግሞ pick something up ይላሉ. በኢንፎርማል አባባል pick something up መግዛት ነው ይሄ. I have to go to the market to pick something up ካሉ አሁን ለምሳሌ ገበያ ወጣ ብዬ የሆነ ነገር ልሸምት snap something up ይቻላል. snap something up. These are informals. buy up ይቻላል. እነዚህ ከመግዛት ጋር ተያይዘው ናቸው. it fits. it fits in the underlips way ጫማ ለክተ ነው ልካችን ሲሆን it fits ልኬታችን ከሆነ ነው ፊት ለፊት አለላችሁ it doesn't fit እንላለን ልኬታችን ካልሆነ ግን it doesn't fit እንላለን ወይም ሰፍተዋል it doesn't fit ካልን ወይ ሰፍተዋል ወይ ጠባዋል ማለት ነው ወደ ላይ እንመለስ outlet outlet ስንል ወይም showroom ካላችሁ ለእይታ ገበያ ላይ ሲቀርብ outlet ወይም showroom ይባላል shopping list ካላችሁ ደግሞ ለግብይት ምንጽፋቸው የቃ ዝርዝሮች shop list ይባላል ሌላ potential customer ወይ ደግሞ regular customer አዘውትሮ እናንተ ቤት የሚገዛ እናንተ ሱቅ ውስጥ የሚገዛ እናንተ መደብር ላይ የሚገዛ ከሆነ አንድ ሰው potential customer ይሉታል ወይም regular customer ብላችሁ መጥራት ይቻላል ለምሳሌ he is my potential customer or he is my regular customer ማለት ይቻላል second hand items ይሄ ምንድነው በሰልቫጅ የሰራ ያገለገለ ዕቃ second hand items ይባላል ሰልቫጅ ሲባል ለልብስ ብቻ አይደለም መኪኖች አሁን ከአረብ ሀገር ታሽተው ነው የሚላኩት ወደ ኢትዮጵያና second hand items ነው በብዛት ወይም cars ናቸው የሚነዱት እዚህ brand new items ካልን ገና ከፋብሪካው እጅ ያልነካው ተመርቶ የወጣ ሲሆን brand new items እንላለን it doesn't fit ነግራችኋለሁ it fits ካላችሁ ልኬ ነው it doesn't fit ካለግን ወይ ሰፍተዋል ወይ ጠባዋል either it's big or it's too small ማለት ነው ይሄ እሺ well ከቃላት አንጻር እስቲ ደግሞ እኔ words bargain ተከራክሮ መግዛት ገበያ ሄዶ ቀንስልኝ ውድ ነው ስንል bargain ይባላል ወይም this is you know bargain የሚለው ምንድነው dealing on prices ማለት ነው bankrupt መክሰር አንድ ነጋዴ ከሰረ ስንል ባንክራፕትድ ሆነ እንላለን ስፕላርጅ ስፕላርጅ ማለት ምንድነው እቃ በጣም ፈልጋችሁታል ግን ገንዘብ የላችሁም ወይ ውድ ነው በጣም የስፕላርጅ ይሉታል ስፕላርጅ ኦኬ በጣም ውድ ሲሆንባችሁ እቃ ነገር ግን ፈልጋችሁታል ገንዘብ የለም አይሞላላችሁም ወይም ከኢኮኖሚያችሁ አንጻር አይሄድም ስፕላርጅ ይባላል ዲዳክሽን ስንል ይሄ ደግሞ መቀነስ ነው ለምሳሌ deduct me some amount please ካላችሁ አንድ ሰው ባክ ቀንስልኝ ስንል ነው በንግግር መልክ cart or buggy ካልን እነዚህ ደግሞ ሱፐርማርኬት ውጭ ላይ ይሆናሉ አንዳንዴ ውስጥ ላይም ልናገኛቸው እንደ ቦታው ሁኔታ cart or buggy ካልን እነዚህ እቃ የሚሸከሙ ጋሪ መሰል የሚገፉ ናቸው ህፃናት አንዳንዴ ቁጭ አድርገው እዛ ሲገፉም እናያለን እቃም ሲገፋ እናያለን cart or buggy ይሉታል spree or binch ይሄ ገበያ ውስጥ አንድ እቃ ሲያጥለቀልቀው ወይ በብዛት ሲገኝ እንደ ልብ ሲገኝ spree ወይ binch ይባላል a buying binge ወይም a buying spree ይላሉ በአባባል በአጠቃቀ purchase ስንል ይሄ to buy ማለት ነው to buy ወይም መግዛት ብዙን ጊዜ buy ነው የምናቃት እዚህ purchase I'm going to purchase I purchased I have purchased ማለት ይቻላል መግዛት ነች items or goods or merchandise እነዚህ ደግሞ ቁሳቁሶቹ እቃዎቹ
የገበያ አቃዎቹ አይተምስ ወይም ጉድስ ወይ ደግሞ መርቸንዳይዝ ማለት ትችላላችሁ። ነጋዴውስ መርቻንት ትሉታላችሁ። ዘ ቢዝነስ ፐርሰን መርቻንት ማለት ይቻላል። ወል እውቀት ጥልቅ ነው ወይም ሰፊ ነው፣ በአንድ ጊዜ የሚያልቅ አይደለም። ያጠያየቁ ስልቱ ደግሞ ምን ይመስላል? ኤክስኪዩዝ ሚ ዋትስ ዘ ፕራይስ ኦፍ ዲስ ወይም ዛት ከሩቅ እያመለከታችሁ መጠየቅም ይቻላል። እሱ አልሰራሁላቸውም ሜቢ በሌላ ጊዜ። ግን እነዚህ ገንቢ የሆኑ ዋና ዋና ፍሬዝስ እና ወርድስ ግን ይጠቅሟቸዋል፣ ተጠቀሟቸው። Well, let's wrap up this shopping. Wrap up ማለት ምንድን ነው? መቋጨት ማለት ነው፣ ማጠቃለል። ስለዚህ ስለ shopping እስቲ በዚህ ላጠቃለል። ከአብራችሁኝ ስለነበራችሁ thanks for watching እና ኦንላይን መማር ለምትፈልጉ እንዲሁም ደግሞ በአካል መታችሁ መማር ለምትፈልጉ እንግሊዝኛዬን ለማሻሻል እፈልጋለሁ ለምትሉ ሰዎች በውጭ ሀገርም ላላችሁ ኦንላይን እንዲሁም ደግሞ በአረብ ሀገራትም ላላችሁ እንግሊዝኛችሁን ለማሻሻል ስትፈልጉ ደውሉልን። በእነዚህ ስልኮች ሀምብል እንግሊሽ ለማስተናገድ ዝግጁ ነው። ግድ ታንክ ዩ ቨሪ ማች። ነበርኩ። አም አውት። አል ሲ ዩ ኦን ዘ አዘር ሳይድ ጋይስ። ባይ ባይ።